ሰበር ዜና። ታዋቂው ድምፃዊ ዳዊት ነጋ ትናንት እሁድ ሰኔ 5 ቀን 2014 ዓ.ም አመሻሹ ላይ ከዚህ ዓለም በሞት መለየቱን የቅርብ ጓደኞቹና ዘመዶቹ ለቢቢሲ ገልጸዋል። አቶ ናትናኤል አስላሽ ዘፋኝ ዳዊት ነጋን የገደለችው ህወሓት ናት እያለ ነው። መቼም እሷ አታደርገውም ያይባል ነገር፣ ያውም እንዲህ ኮከብ የሌለ ሰንደቅ ዓላማ የሚያዘወትር የአሉላ አባ ነጋ ልጅ ከሆነማ አይምሮትም። የወንድማችን አርቲስት ዳዊት ነጋ የቀብር ስነ ስርዓት ነገ ማክሰኞ 07/2010 ዓ.ም ከቀኑ 8 ሰዓት ጀምሮ በመንበረ ጸባኦት ቅድስት ስላሴ ካቴድራል ቤተ ክርስቲያን ቤተሰቦቹ፣ ጓደኞቹና አድናቂዎቹ በተገኙበት ይፈጸማል ተብሏል። ዳዊት ነጋ ባደረበት ድንገተኛ ህመም አርብ ዕለት አዲስ አበባ ውስጥ በሚገኝ አዲስ ህይወት ሆስፒታል መግባቱ ይነገራል። በጉንፋን መልክ የተጀመረው ህመሙ ከተባባሰ በኋላ አርብ ወደ ሆስፒታል ተወስዶ እስከ ቅዳሜ ድረስ ህክምና ሲደረግ ቆይቷል። ትናንት እሁድ ከሰኞ ከሰዓት በኋላ ህመሙ ሲጸናበት ወደ ጽኑ ህሙማን ክትትል ክፍል መግባቱና ማታ አንድ ሰዓት አካባቢ ህይወቱ ማለፉን ጓደኞቹና ዘመዶች ለቢቢሲ ተናግረዋል። ህመሙ ሲበረታበት ወደ ሆስፒታል ከተወሰደ በኋላ የስኳር መጠኑ መጨመሩና ህመሙ ወደ የሳምባ ምች ኒሞኒያ መቀየሩን ተነግሯል። በትናንትናው ዕለት ከዚህ ዓለም በሞት የተለየው የዳዊት አስክሬን ላይ ተጨማሪ ምርመራ እንደሚደረግም ሲያስተማሙት የሰነበቱት ጓደኞችና አብሮ አደጎቹ ለቢቢሲ ገልጸዋል። አቶ ናትናኤል አስመላሽ ግን እንዲህ ይላል። ዳዊትን የገደለው ህወሓት ነው ይላል። አርቲስት ዳዊት ነጋ ከጦርነት በፊት በትግራይ በተለያዩ ከተሞች በተለይም ደግሞ በእንደርታ መቀሌ ኮንሰርት ለማካሄድ አስቦ በህወሓት አመራሮች ትግራይ እንዳይገባ ታግዶ ነበረ። ዳዊት ከጦርነቱ በፊት ለህወሓት አልዘፍንም ብሎ በህወሓት ካድሬዎች ተደድቦ ነበረ። ዳዊት ከዚህ አልፎ አዲስ አበባ ውስጥ ብዙ ጊዜ ሀግ ተደርጎ ነበረ። ዳዊት ይህ ሁሉ ነገር ካለፈ በኋላ ጭፈራ ቤት እየዘፈነ በነበረበት ወቅት ጭፈራ ቤቱ ላይ እሳት ለኩሰውበት ከሞት ተርፏል። የባንክ አካውንቱ እንዳይንቀሳቀስ በህወሓት የደህንነት ቢሮ ታግዶ ነበረ። ከጦርነቱ በኋላም ለህወሓት አልዘፈንክም፣ ወደ ትግራይ አልመጣህም ተብሎ ብዙ ዛቻ ሲደርስበት ነበረ። እነሆ መጨረሻ በአራት ቀን ህመም በሞት ተለየን። ህወሓት ክፋት የዚህ ያክል ነው። እነ ኪሮስ አለማየሁ፣ እያሱ በረሃ፣ ገብረ ጻድቅና ሌሎቹ ተቀላቅለው በድሜ ትንሹ በህወሓት የተገደለ የትግራይ አርቲስት ሆኖ አልፏል። የትግራይ አርቲስት ህወሓት ፈርቶ ጫካ ሲገባ፣ ጫካ መግባት የፈራ ደግሞ አገር ጥሎ ሲሄድ ዳዊት አዲስ አበባ ቀርቷል። ፈጣሪ ይቀበልህ፣ ቤተሰቡን ጽናቱ ተስጣችሁ። ትግራይ አሁንስ ህወሓት ትስስር እያልክ ትፎክር ይሆን ይለናል። ዳዊት ግን ማን ነው? በመቀለ ከተማ ተወልዶ ያደገው ዳዊት ነጋ በአንድ የቴሌቪዥን ፕሮግራም ላይ ባደረገው ቃለ ምልልስ ወላጆቹ ያረፉና ገና የአስር ዓመት ልጅ እያለ እንደነበር ተናግሯል። ገና በለጋነቱ ወላጆቹን አጥቶ የዕለት እንጀራውን ለማግኘት ሲኪሳር ሲጋራና ማስቲካ እንዲሁም ሌሎች ትንንሽ ሸቀጦችን በመቀለ ጎዳናዎች ላይ ይሸጥ ነበረ። ከልጅነቱ ጀምሮ ለሙዚቃ ትልቅ ፍቅር እንደነበረው የሚናገረው ዳዊት በ15 ዓመቱ አካባቢ ሙዚቃ ፍላጎቱን ህልሙን እውን ለማድረግ በማሰብ ሰርከስ ትግራይ በሚባለው የሰርከስና ሙዚቃ ቡድን በዘፋኝነት ለመቀላቀል ጥያቄ አቀረበ። ጥያቄው በዚህ መልካም ምላሽ ባያገኝም ወደ ማርች ባንድ እንዲቀላቀልና ከበሮ ድራማ እንዲጫወት ተሰጠው። በውስጡ ግን ዘፋኝ የመሆን ፍላጎትን ህልም ስለነበረው ለመዝፈን ከመሞከር አላቆምም። ዳዊት በቃለ ምልልሱ ላይ ስኬት ሁልጊዜ በአቅራቢያችን ነው በማለት ጠንክረን ከሰራንና ተስፋ ካልቆረጥን ግቦች ላይ መድረስ ከባድ አይደለም ሲል የራሱን ህይወት በማስታወስ ይናገር ነበር። ዳዊት ነጋ ወላጆቹን ከማጣት ጀምሮ የዕለት ጉርሱንና የቤት ክራዩን መክፈል እስከ ማጣት ያሉ የህወሓት ፈተናዎች አሳልፏል። ከዳዊት ስራዎች መካከል ዳዊት ፈታኙን የህይወት ጉዞ በጽናትና በትጋት በማሸነፍ ህልሙ ወደ ነበረው ድምፃዊ ብቅ ብሎ በልዩ ድምፅና ቃና በቀላል ብዙዎችን ለማሳብ ችሏል። ለየት ባለ ድምፁ ዘፍኖ የሚለቃቸው ዘፈኖች በቀላል ወደ አድማጭ ጆሮ ደርሰዋል። ከትግረኛ ቋንቋ ተናጋሪዎች ባሻገር በሌሎችም ዘንድ ከፍተኛ ተቀባይነትን አግኝተዋል። ከዘፈኖች መካከል ዳአመና፣ ባባ ኢለን፣ ህድያ መቀለ፣ ወዛመይ፣ ዘዊ ደሮ፣ ብነጸላይ፣ ቅዱስ ጸባይና ቸኮላታ ይገኙበታል። ከዓመታት በፊት ኦሮሚያ በሚል ርዕስ በትግረኛ ኦሮምኛና በአማርኛ የሰራው ሙዚቃ ለአድናቂዎች ማድረሱ ይታወሳል። የዘፈኑ ይዘት አንድ ወጣት በአንዲት የኦሮሞ ኮረዳ ፍቅር መሸነፉን እንዲሁም ስለ ውበቷና ስለ ማንነቷ ይተርካል። ነጠላ ዘፈኖች ብቻ በመልቀቅ የሚታወቀው ዳዊት ሙሉ አልበም ለመስራት አቅሙና ተቀባይነት ያለው ለምንድን ነው ተቀባይነት እያለው ለምንድን ነው አልበም የማይሰራው የሚል ጥያቄ ከብዙዎች ዘንድ በተደጋጋሚ ይጠየቅ ነበረ።
የሚሰጠው አጭር መልስ ያዘጋጀው ነው የሚል ነበረ። የመጨረሻው ስራ ኦዲኬ ትግራይ በሚል ርዕስ የተዘጋጀ ሲሆን በጦርነቱ ምክንያት ስለተለያዩና መገናኘት ስላልቻሉ የትግራይ ቤተሰቦች ናፍቆት ይገልጿል። ድምፃዊ ዳዊት ነጋ ባለትዳርና የአንድ ልጅ አባት ነበረም።